ጤና ይስጥልኝ ተመልካቾቻችን እንኳን ወደ 38ኛው የPHP ቪዲዮ ትሬኒንግ ፕሮግራም በሰላም መጣችሁ። በዚህ ፕሮግራም የምናየው ከ37ኛው የቀጠለ ኤክሰርሳይዝ ነው። ዲሌት ኦፕሬሽን ይሆናል የምናየው። ቪው ኤዲት አይተናል። ዲሌት ኦፕሬሽን እንዴት ነው የሚሰራው? እስኪ መጀመሪያ ከተሰራው ዲሞንስትሬሽን ላይ እንየው። ሎካል ሆስት database2/createaccount.php ሚለው ጋር ነው የምናየው። እዚህ ጋር ዲሌት ስለው for example ዮሐንስ ሽፈራው ሚለውን ዲሌት ላድርገው። ዲሌት ስትሉት are you sure you want to delete user with id number ይለኛል። id number ተሰጥቷል። ዲሌት ስታደርጉ ሁልጊዜም ጥንቃቄ ማድረግ መቻል አለባችሁ። ማስጠንቀቂያ ለዩዘሩ ለክሊየንቱ ማስጠንቀቅ መቻል አለባችሁ። ምክንያቱም ዲሌት ኦፕሬሽን dangerous operation ነው። ዳታ ሊያጠፋባችሁ ስለሚችል ማለት ነው። ሶ እዚህ ጋር ኦኬ ካለ ያጠፋል ማለት ነው። ስለዚህ የትም አልሄደም። createaccount.php ላይ ነው ያለሁት። የትም ሳይሄድ ነው ዲሌት ያደረገልኝ። ይሄ ኦፕሬሽን በጃቫስክሪፕት ስለተሰራ ነው ያን ያደረገው። ዲሌት አልኩት። የትም ሪዳይሬክት አላደረገኝም። ኦኬ ስለም ዲሌት አደረገልኝ። ስለዚህ እዚህ ጋር ጃቫስክሪፕት ነው የተጠቀምነው። እንዴት መስራት ይቻላል እሱን እንየው ማለት ነው። ወደ ኮዱ ስንመጣ እዚህ ጋር createaccount.php ላይ ስንመጣ እዚህ ጋር ዲሌት ለሚለው ልስራለን። ዲሌት ለሚለው ahref ወደ የትም አይሄድም። ስለዚህ ክሊክ ሲደረግ ብቻ ጃቫስክሪፕት ፋንክሽን ኮል እንዲያደርግ ላድርገው ማለት ነው። ሶ ኦን ክሊክ እንበለው delete user delete function ነው እንደዚህ። ስለዚህ ጃቫስክሪፕት ያስፈልገኛል እዚህ ጋር ማለት ነው። እዚህ ጋር script type text javascript እዚህ ጋር function እንደዚህ delete user ኦኬ delete user ስታደርጉ ኮንሴፕቱ ምንድነው? ሮ ባይ ሮ ነው ዲሌት እያደረግን ያለ ነው። የትኛውን ዩዘር ነው ዲሌት ማድረጋው? ዲሌት ስትሉት ይሄን ሪከርድ ስፔሲፊካሊ ዲሌት እያደረገላችሁ እንደሆነ እርግጠኛ መሆን መቻል አለባችሁ ማለት ነው። ሶ ስፔሲፊክ ሪከርድ ነው የምሰጠው። ስለዚህ ቫልዩ ፓስ ማድረግ መቻል አለብኝ። እዚህ ጋር ለምሳሌ አይዲ ፓስ ማድረግ መቻል አለብኝ። ስለዚህ እዚህ ጋር ኮል ሳደርገውም የሆነ አይዲ ፓስ ማድረግ መቻል አለብኝ ማለት ነው። ይሄን አይዲ ከፒኤችፒ ያገኘሁትን አይዲ ቫልዩ ፓስ ላድርገው። ስለዚህ አይዲ እንደዚህ አይዲ ሶ ይሄን ይዝና ምንድነው የሚያደርገው? ኮንፊርም ያደርጋል። መጀመሪያ ምንድነው ዲሌት ስንለው are you sure ይለኛል። ስለዚህ ኮንፊርሜሽን ነው ማለት ነው። ሶ ምን ልበለው var x ወይም ደግሞ answer ነው የሚለው var answer equals to confirm box እንጠቀማለን። ጃቫስክሪፕት ላይ ሶስት ሜን ፋንክሽኖች አሉ። እነዚህ ኢንፑት የምንጠቀምባቸው የመጀመሪያው አለርት ነው። ዜን ኮንፊርም ዜን ፕሮምፕት የሚባሉ ቦክሶች አሉ ማለት ነው። ኢንፑት አውትፑት የምንጠቀምባቸው ማለት ነው። ኮንፊርም እንጠቀማለን። እነዚህ ኮንፊርም ማለት ጥያቄ ይጠይቅህና ሁለት አማራጮችን ይሰጣል። ኦኬ ፕረስ ካደረክ yes ማለትህ ነው። ትሩ ማለት ነው። ቫልዩ ትሩ ይሆናል። ያ አንሰር ቫልዩ ትሩ ወይም ደግሞ 1 ይሆናል። ካንሰል ካልከው ደግሞ የአንሰር ቫልዩ 0 ወይም ደግሞ ፎልስ ይሆናል ማለት ነው። ሶ ኮንፊርም አለና are you sure you want to delete user with id number እንልና id number ጃቫስክሪፕት ነው እየሰራ ያለሁት። ኮንካቲኔሽን ኦፕሬተር ፕላስ ነው ማድረጋው id ማለት ነው። ዜን ኮንካቲኔሽን ኦፕሬተር question mark እንደዚህ ማለት ነው። ኦኬ ስለዚህ እዚህ ጋር
ኮንዲሽናል ሴንቴንስ እንጽፋለን እዚህ ጋር if answer እንደዚህ ማለት ነው። if true ከሆነ የአንሰር ቫልዩ እዚህ ጋር እንመጣና ዲሊት ያደርጋል። ነገር ግን ጃቫስክሪፕት ዳታቤዝ ማኒፑሌሽን በራሱ ማኒፑሌት ማድረግ አይችልም ለሌላ ምክንያቱም ክሊን ሳይድ ፕሮሰሲንግ ላንጉዌጅ ወይም ደግሞ ክሊን ሳይድ ስክሪፕት ስለሆነ ከዳታቤዙ ጋር በቀጥታ ኮንታክት ማድረግ አይችልም። ስለዚህ ምንድነው የሚያደርገው? ዴሊጌት ነው የሚያደርገው ለሌላ ስክሪፕት ዴሊጌት ነው የሚያደርገው። ስለዚህ እዚህ ጋር የምናደርገው ምንድነው? ሪዳይሬክት ነው የምናደርገው። yes ካልን ሪዳይሬክት ነው ዲሊት ወደሚያደርግ የፒኤችፒ ስክሪፕት ሪዳይሬክት ነው የምናደርገው። so how can we redirect? for example window.location ብንለው ወደ ሆነ ዊንዶ ሎኬሽን ይወስደኛል። ወደ ሆነ ሌላ ዊንዶ ይወስደኛል። ዊንዶ በጣም ኢምፖርታንት የሆነ ኦብጀክት ነው እንትን ላይ ጃቫስክሪፕት ላይ ፕሮፐርቲዎች አሉ። ፎር ኤግዛምፕል ዊንዶ ሎኬሽን፣ ዊንዶ ሂስትሪ፣ ዊንዶ ዶክመንት የሚሉ ፕሮፐርቲዎች አሉት። ዊንዶ ሂስትሪ ፎር ኤግዛምፕል የብራውዘር ዊንዶውን ሂስትሪ የምናይበት ነው። ዊንዶ ሎኬሽን ከአንድ ዊንዶ ወደ ሌላ ዊንዶ ብራውዘር ዊንዶ ናቪጌት የምናደርግበት መንገድ ነው። ሶ ዊንዶ ሎኬሽን ኢኳልስ ቱ ልበልና ዊንዶ ሎኬሽን ኢኳልስ ቱ ልበልና http localhost/databases 3/delete user.php የትኛውን ዩዘር ነው ዲሊት ማድረገው? እዚህ ጋር question mark id number እልና ፕላስ ስላለው id እንደዚህ equals to ማለት ነው equals to እንደዚህ ማለት ነው id equals to id። ስለዚህ ወደ delete user php ሪዳይሬክት ያደርግልኛል። ሪዳይሬክት ሲያደርግ ቫልዩ አታች አድርጎ ነው id ብለን ማለት ነው። ስለዚህ ወደ delete user.php እንሄዳለን ማለት ነው። yes እንለው ወደዛ ነው የሚወስደን። እስኪ ቼክ እናድርገው። ኦኬ ስለዚህ መጀመሪያ delete user ሚል ፔጅ ክሬት ማድረግ አለብኝ። ፋይል ክሬት ማድረግ አለብኝ። new php ፋይል delete user.php ኦኬ እዚህ ጋር መጣና እስኪ ልየው ወዴት እንደሚወስደኝ ልየው። መጀመሪያ ሪፍሬሽ አድርጌያለሁ delete አልኩት። are you sure you want to delete user with id number? ኦኬ ስትሉት ወደ ማን ወስዳችሁ? delete user.php id 342 ይወስዳችኋል ማለት ነው። ኦኬ እሱን አክሰስ ለማድረግ እዚሁ ጋር ሆኜ እስኪ ራይት ላድርገው echo get id እዚህ ጋር id number እሺ ሪፍሬሽ ልበለው id number 342። ስለዚህ በዚህ መልኩ አክሰስ ማድረግ እችላለሁ። ይሄን ዳታ ዲሊት ስፔሲፊካሊ ይሄን ዳታ ዲሊት ማድረግ እችላለሁ። እዚህ ጋር ዲሊት ኩዌሪ መጻፍ እችላለሁ ማለት ነው። ሶ እዚህ ጋር ሲምፕሊ ዲሊት ኩዌሪ ልጻፍ። ሶ እዚህ ጋር ዲሊት ኩዌሪ ለመጻፍ አሁንም ኮኔክሽን ስትሪንግ መጨመር አለብኝ። include connection then query ነው ሲምፕሊ ምጽፈው delete user equals to query delete from users table where id equals to እዚህ ጋር id ማለት ነው id is get id ኦኬ id
id ስለዚህ query አድርጋለሁ MySQL query so if እዚሁ ጋር MySQL query of connection sorry በአዲስ መልኩ ስለሆነ ነው አክሰስ ማያደርገው ከዚህ ሰዓት በኋላ አክሰስ ያደርገዋል with delete user then he በትክክል ኤክስኪዩት ካደረገ echo record successfully deleted otherwise else sorry die error deleting record MySQL query connection sorry error no MySQL error connection እንደዚህ ቼክ እናድርገው ይሄን ብቻ ነው የምንሰራው ሲምፕሊ ወደዚህ ሪዳይሬክት አድርገን እዚህ ጋር ዲሊት እናደርጋለን ማለት ነው ምን ያሳየናል ኦኬ ይሄን ባዶን ዲሊት ላድርገው ዲሊት ኦኬ ስትሉት እዚህ ጋር ሪከርድ ሰክሰስፉሊ ዲሊትድ ይላችኋል ወደ ኋላ ተመልሼ ሪፍሬሽ ላድርገው ኦሬዲ ዲሊት ሆኗል ማለት ነው እስኪ ሌላ ልጨምር 10 ሪከርድ ነበር የነበረው ኦኬ ስትሉት እና ወደ ኋላ ተመልሻችሁ ሪፍሬሽ ታደርጉት 9 ሪከርድ እንዳለ ያሳያችኋል እዚህ ጋር ማለት ነው ስለዚህ በትክክል ሰርቷል ዳታቤዙ ላይ ስንሄድ local host PHP MyAdmin then go ለዋለው እዚህ ጋር bookstore to ስመጣ users table ይሄ ሪከርድ ነው ያለው for example ይገርማል ካሳሁን ሚለውን ዲሊት ላድርገው ይገርማል ካሳሁን ዲሊት ኦኬ ዲሊት አድርገኩት በዚህ መልኩ ማለት ነው እዚህ ጋር እስኪ ሌው ሪፍሬሽ አድርጌ ኦሬዲ ይገርማል ካሳሁን የለም በትክክል ሰርቷል ስለዚህ ሌላው ምንድነው የምናደርገው ቅድም እንዳየነው አፕዴት ስናደርግ እንዳየነው ምንድነው ዲሊት አድርጎ እንዲመለስ ነው ፈልገው ይሄ ፔጅ እንዲታይ አልፈልግም ስለዚህ እንዲመለስ ፈልጋለሁ header location http localhost /databases/ ወደ create account.php እንዲሄድ አድርገዋለሁ ማለት ነው እዚህ ጋር ግን አሁንም ቅድም እንዳየነው ወደ create account redirect ሲያደርግ ሪፍሬሽ አድርጎ ነው የሚመጣው በትክክል ውጤቱን አውቶማቲካሊ እናገኘዋለን ነገር ግን ሜሴጁን አናገኘውም ይሄ record successfully deleted ሚለውን ሜሴጅ ማግኘት አንችልም ምክንያቱም ወደዛኛው ፔጅ ነው የሄደው ኦሬዲ ጽፎት ያልፋል ማለት ነው ሪዳይሬክት ያደርጋል let's see it እሺ ይሄን የመጀመሪያውን ሮው ላጥፋው delete ኦኬ እዚሁ ላይ ነው ያለው ምንም ሜሴጅ አያሳያችሁም ግን ተመልሷል ወደዛኛው ፔጅ አይደል ያኛው ፔጅ ኮል ያደርጋል ተመልሶ ይመጣል ኮል ያደርጋል መልሶ ይመጣል ማለት ነው በዚያ መልኩ ነው ይሄዳል ይመለሳል ስለዚህ እንትኑ ሲናሪዮ እንደዚህ ነው መጀመሪያ create account ፔጅ እዚህ ጋር ነበረ እዚህ ጋር ደግሞ delete user.php እዚህ ጋር ነበረ ልክ እዚህ ጋር ኮል ያደርጋል በጃቫስክሪፕት አማካኝነት እዚህ ጋር ጃቫስክሪፕት አለ እዚህ ጋር ጃቫስክሪፕት ፋንክሽን ኮል ሲደረግ ቀጥታ ወደዚህ ሪዳይሬክት ያደርጋል ዳታ ይዞ ይሄዳል ኩዌሪ ያደርጋል ዲሊት ያደርጋል ተመልሶ ሪዛልቱን ይዞ እዚህ ጋር ኮል ያደርጋል መልሶ ማለት ነው ይሄን ስራ ነው የሰራ ስለዚህ ይሄ ፔጅ ባክኤንድ ሰርቪስ ነው የሚሆነው አናየውም አዘ ባክግራውንድ ነው ራን የሚያደርገው እኛ ምንያው ነገር አይኖርም ማለት ነው ኦኬ ስለዚህ ሜሴጁ እንዲመጣ አድርገው የቀረያውን ሜሴጅ ማምጣት ነው ሜሴጁ እንዲመጣ ለማድረግ እዚህ ጋር በሴሽን ቫሪያብል መያዝ ነው ማለት ነው እዚህ ጋር ሴሽን ላላውት ከዛ በፊት ግን እዚህ ጋር ሴሽን ስታርት ላድርገው ሴሽን ስታርት ኦሬዲ ሴሽን አንሴት ክሬት አካውንት ላይ ሴሽን አንሴት ብለናል ምንም ችግር የለም እዚህ ጋር ሴሽን አንሴት ሁሉንም አንሴት ስለሆነ የሚያደርገው ድጋሚ መጻፍ አይጠበቅብንም ስለዚህ እዚህ ጋር
session of delete success እንበለው success equals to delete success equals to record successfully deleted bold እዚህ ጋር እንበለው and font color green and እዚህ ጋር ስመጣ font and bold ይሄንም error font color red ማድረግ ትችላላችሁ and bold ማድረግ ትችላላችሁ most probably error አይፈጠርም ምክንያቱም redirect እያደረገ ነው መጀመሪያ ሎኬት አድርጎታል መጀመሪያ delete ለማድረግ ID number-ን ይዞ ስለሚሄድ ምንም error አይፈጠርም bold እንደዚህ and font ኦኬ ጨርሰናል ስለዚህ delete success ሚለውን ደግሞ አክሰስ ለማድረግ create account ላይ መጥቼ ራይት ላድርገው እዚህ ጋር paragraph ወይም success ያለበት ቦታ ነው እሺ እዚህ ጋር ነው መጻፍ ፈለግኩት echo success ውስጥ ቀጥሎ እዚህ ጋር delete success እንደዚህ ነው መጻፍ የፈለግኩት ኦኬ እሺ ቼክ እናድርገው ሪፍሬሽ አድርጉት then delete እዚህ ጋር ይሄን delete ላድርገው ለምሳሌ are you sure ኦኬ record successfully deleted ይላል add ስታደርጉት ደግሞ record create account ትሉታላችሁ user account successfully created ይላል I don't know ምንድነው እዚህ ጋር ID number first name ድጋሚ ለምን ጻፈ ኦኬ ሁለት ጊዜ ስለጻፈ ነው ሁለት ጊዜ ኮል ስላደረኩት ነው ሶሪ ሁለት ጊዜ ኮል ስለተደረገ ነው delete እንደዚህ ኦኬ በትክክል ሰርተናል almost ሁሉን ጨርሰናል ማለት ነው insert retrieve update and delete ኦኬ ይሄን ይመስላል በሚቀጥለው ፕሮግራም የሚቀረን ምንድነው ዩዘር ኢንተርፌሱን ማስተካከል ብቻ ይሆናል ማለት ነው እነዚህን አራቱን ኦፕሬሽን ጨርሰናል አሁን ዩዘር ኢንተርፌሱን የተሻለ ዩዘር ኢንተርፌስ እንዲኖረው እናደርጋለን ወደ ኋላ ቻፕተር 1 ተመልሳችሁ አስታውሱ ስለዚህ ይሄን በቡትስትራፕ CSS እንትን እናደርገዋል ዩዘር ኢንተርፌሱን የተሻለ አስተካክለን እናቀርበዋለን ማለት ነው እሱን እናያለን በሚቀጥለው ቪዲዮ ፕሮግራም አብራችሁን ስለቆያችሁ እናመሰግናለን አትጥፉ መልካም ጊዜ see you